ያቀረበው ወጣት ጉዳይ አነጋገረ ከታዲያስ አዲስ ዩላይ ታዲያስ አዲስን ያደመጣችሁ ነው እስከ ለሊት 7 ሰዓት አለን ቸገር ላይ ነው የምንገኘው ቀደም እንግዲህ ስናነሳው ነበር የፕሬዝዳንት ኦባማ ልጅ በእጅጉ ያፈቀረው ልጅ ጉዳይ በጣም ያነጋገረ ነውና እንዴት አደረከው ከኬንያ አንድ ገበሬ እንደዚሁ ጥሎሽ የሚሆኑ የተለያዩ ከብቶችን ሁሉ አዘጋጅቶ ሳቸው ጉብኝት ባደረጉበት ወቅት ይሄ የሱ ጉዳይ እንደውም እስከ ሲኤንኤን የደረሰ መሰለኝ ለዚህኛውም ይሄን ጉዳይ አነሳውለት ባክሱንቶ ዋናው ነኝ ነው እኔ በልጥባታለሁ አይደል ሰገሩ አዎ እንግዲህ ይሄ ኢትዮጵያ ወጣት በኦባማ የመጀመሪያ ሴት ልጅ የተነሳ በሷ ፍቅር የተነሳ እንግዲህ የዩኒቨርሲቲ ትምህርቱን አቋርጧል ማቋረጡን ቤተሰቦቹ አያውቁ ምናልባት የዚህ ልጅ ጉዳይ እኛ ሁሌ የምንለው ነገር አለ አይደለ በተለይ አጣማጅን ፕሮግራም ላይ ዝነኞችን አፍቀራችሁ ምትሰቃዩ እንደዚህ ፎቶአቸውን ምትለጥፉ ስክሪን ሴቨር መታደርጉ እንደዛ አይነት ስሜት ነው ወይስ የእውነት እንደው ፍቅር አያቃትም አያቷት አያቅም እንዴት አይነት ስሜት ነው ይሄ ጠንከር ስላለ ኢትዮጵያን ዝነኞች ሲሆኑ እዚሁ ፈላልገን እናገኝና እንዲያወራቸው እናረጋለን ዋይት ሃውስ እንዴት እንግባ ለኛም እኮ መከራ ሆነብን ስለዚህ ያለን አማራጭ ምንድነው ከፍቅር ጋር የተያዙ ጉዳዮችን በማማከር ይታወቃል ሳይኮሎጂስት ኃይለ ጊዮርጊስ ወንድሙ ከሱ ጋር እናገናኘውና እሱስ ምን ሊለው ይችላል እንዴ አይነት ነገር ቢያጋጥም በቤት ውስጥ ምንድነው የሚደረገው በዙሪያው ያሉት ሰዎች እንግዲህ ግማሹ ጠበልን ሰደላል ግማሹ መኝታ ቤቱን በሷ ስዕል ስለለጣጠፈ ፎቶውን እየነቃቀሉ በቃ መኝታ ቤት ግድግዳው ሊያጸዱበት ይፈልጋሉ እሱ ደግሞ ከልብ ያልነቀሏትም እንዴ ነው የሚሉትና ባክም አታገኛትን ሴት ነው የወደድከው ይያሉ ተስፋ ላስቆርጥ ይሞክራሉ እሱ ግን እንደማገኛት እርግጠኛ ነኝ ባካችሁ ተስፋ አታስቆርጡ ነው የሚለው እንዴ አይነት ችግር ቢያጋጥም ወይም ደግሞ እንዴ አይነት ነገር ቢከሰት ከሳይኮሎጂ አንጻር እንዴት ይፈታል ጉዳዩን የሚለውን ፕሮፌሽናል በሆነ መንገድ ጉዳዩን ለማቃኘት እንሞክራለን መጀመሪያ እንግዲህ የኦባማ ልጅ ወዶ ከዩኒቨርሲቲ እስከ መሰናበት የደረሰውን ኢትዮጵያ ወጣት እኔ አወራዋለሁ ከዛ በኋላ ደግሞ ሳይካትሪስቱን ትፈልግና እንዲገናኙ እናረጋለን በጣም አዎ በጣም አሪፍ እንግዲህ ወደዛው እንለፍ ወደዛው እንለፍ መስመር ላይ እንግዲህ የኦባማ ልጅ የወደደው ኢትዮጵያዊ ወጣት በሷ የተነሳ እንግዲህ ብዙ ችግር አጋጥሞታል አሁን ያለበት ሁኔታ ምን ይመስላል የሚለው ላወራ ነው ለጊዜው የተሰናበተንበትን ዩኒቨርሲቲ ስሙን እነዚህ ነገሮች ከመግለጽ እንቆጠባለን ምክንያቱም ጉዳዩን ቤተሰቦቹ ማያውቁ። ሄሎ ወንድማችን ጤና ይስጥልኝ። አብሮ ይስጥልን። እንደምን አመሸ? እግዚአብሔር ይመስገን ማለበት። ሰይፉ ፋንታውን ነኝ ከሸገር ነው የምደውልልህ። ኦኬ ሰይፉ ሻንዴና ደህና ነህ? አለሁ እግዚአብሔር ይመስገን። የኦባማ ልጅ ይዤ ነው የምደውልልህ። ሰይፉ ሻ የሆነት ቢሆን ደስ ይለኝ ነበር። ሰማው ስላንተና የሰማውት ነገር ምን ያህል እውነት ነው? ምክንያቱም እሷን መውደድ ባንታል ተጀመረም አንዴ ኬንያ ገበሬም እንደዚህ ወዷት ነበር ትዝ ይልሃል? ስለሱ አስታውሳለሁ በትክክል። እሱም እየወደዳት ነው አንተም ትወዳት? ከኔ በላይ አይወዳት የኔ ይበልጣል። በምን ይረጋገጣል? በጣም አንንቻ በምን በርቀትም እንደለከው በጣም መለበል ሰይፍሻ። እንደው በምን አጋጣሚ ነው እሷን የወደድካት? ሰይፍሻ ሷን ነገር አውርቻል ከርሶ ማለት አብዛኛውን ቤቴን ብታየው እንደውም የሷን ፎቶግራፎች ዳውንሎድ ያረኩ ያወረድኩ ምናምን ነው እንትን ያልኩ ቤቴ እንዳሉ የሷ ፎቶግራፎች ነበሩ ግን አሁን በዚህ ሳምንት ውስጥ የሉም። ጓደኞቼ ጋር አራስ ተጋይሻለሁ ገነጣጥለውብኝ ፎቶውን ሁሉ የት እንዳደረሱት ከነሱ ጋር ሁሉ ከፍተኛ ጸብለኝ ነው ያለሁት። የትኛዋን ነው? ሁለት ኦባማ ልጆች እንዳሉ አቃለ የትኛዋን ነው ወደድከው አንተ? ማሊን አቆላምጠ ነው የምጠራት እንዴ? ያንስባታል። ቆይ እሷን ለመውደድ ለምሳሌ ፎቶዎች በኢንተርኔት የሚበተኑ ፎቶዎች አሉ። አዎ። በምን አይነት አጋጣሚ ነው መጀመሪያ ያየሃት? ያው በቲቪ ነው ሊሆን የሚችለው። ምን ፕሮግራም ላይ እንዴት? ፕሮግራሙን አላስታውስም። ቻዩን ሻይ ቡና እያልኩኝ ካፌ ያለ ማለት የውጭ ጣቢያ ነው። በቃ የባራክ ኦባማ ልጅ እቺ ነች ምናምን ሲሉ ቆይቷል። ከዛን ቀን ጀምሮ በቃ ቆይ እኔ ኦባማ የአሜሪካን ፕሬዝዳንት ናቸው። የአሜሪካን ፕሬዝዳንት ማለት የዓለም ፕሬዝዳንት
መሆን ይመስለኛልና የሳቸው ልጅ ለማግኘት ሚከብዳል መሰለም ለልብህ እረፍ አታገኛትም ለምን አላልከው አንዴ ሰፍሻ አገኛታለሁ እንጂ አገኛታለሁ ይሄማ 100% አትጠራጠር ከዛ በኋላ መኝታ ቤትን በሷ ስዕሎች ሞላው መኝታ ቤት ጭቴ ብቻ ሳይሆን ሁሉ ነገር ምን ልበል ልቤ ሁሉ ነገር በሷ የተሞላ ነው ሁለመናዬ እኔ የሰማሁት የዩኒቨርሲቲ ትምህርትን አቋርጠ የወጣበት ትልቁ ምክንያትም የሷ ፍቅር ነው የሚባል ነው እውነት ነው በትክክል እውነት ነው እንዴት እስኪ አስረዳኝ ስለ እሷ ትክክለኛውን ኢንፎርሜሽን ለማግኘት ወደ ሱዳን እና ኬንያ ድረስ ሄጄ ነበር እሺ ከዛም ትክክለኛ ተጨባጭ የሆነ ነገር አላገኘሁም ተመልሼ መጥቻለሁ አሁንም እሄዳለሁ ብያለሁ በቅርቡ የት ነው የምትሄደው ወደ ኬንያ እሄዳለሁ ብያለሁ እዛ መሄዱ ለምን ያስፈልገ? አንዳንድ መረጃዎችን ማግኘት መፈልጋቸው መረጃዎች ለማግኘት ምክንያቱም ስለመፈልገ ነው። ያባቱ ሀገር ኬንያ ስለሆነ ባያቶቹ አርገህ ባጎቶቹ አበኩል የሆነ ነገር ልታረክ አሰብክ? አይ ሰይፍሻ ብቻ ምን ልበል ማለት እሷን የማገኝበትን መንገድ ነው አሁን እነሱ ጋር የምሄደው እሷን በምን አይነት መንገድ ለማግኘት መንገዱ ይቀልልኛል ብዬ ስለማስብ ነው። ከዛ ውጪ ለአሜሪካን ኤምባሲ ደብዳቤ ጽፋል? አዎ አዎ። ምን አልክ በደብዳቤ? ደብዳቤው ያው እሷን እንደማፈቅራትና በምን እንትን እንደማገኛት ሁሉ ጠይቂያቸው ነበር። እንደዚህ ስትይም ነበር በጽሑፍ አስገብቻለሁ። ምን መልስ ሰጡ? መልሱን ያው እንትኑን ተቀብለውኛል። መልስ ግን ምንም አይነት መልስ አልሰጡኝም። ለጊዜው በግሌም እኔ እንደምሞክር ነግሬያቸዋለሁ። እኔ ባለኝ መረጃ መሰረት እንግዲህ ካሁን በፊት እሷ አሁን ለአቅመ ፍቅር አልደረሰችም ገና ተማሪ ልጅ ነች እድሜዋ ስንት እንደሆነ አጣርተሃል በነገራችን ላይ ፍቅር እድሜው ስንዋል ይሰይፍሻ በጣም ይወስነዋል ለምሳሌ አንዲት 18 አመት ያልሞላት ልጅ በቤተሰቦቿ ቁጥጥር ስር ላይ ነች ስለዚህ እሷን ለፍቅር መጋበዝም ወደ ፍቅር መምራትም ይሄ ክልክል ነው ክልክል ቢሆንም እስከመጨረስ ነው እንደምጠብቃት እድሜዋ ለአቅመ አዳም እስከምትደርስ ድረስ እንደምጠብቃት ነው ሰይፍሻ እኔም እዚህ ጋር ምረደው ማቆይ ነው እስኪ ጠያይቀው መስመር ላይ ሀለ ጊዮርጊስ ወንድሙ ሳይኮሎጂስት ነው አንዳንድ ነገሮችን ይጠያይቃል እስኪ መላያጣም እንዴት ነህ ደህና ነህ ወይ እግዚአብሔር ይመስገን እንዴት ነህ እንደው ባጭሩ ብትነግረኝ የተቸገርከውን ነገር ባጭሩ አጠራርገ ብትነግረኝ ደስ ይለኛል የተቸገርኩት ነገር እሷን ማግኘት ብቻ ነው ግን እንደማገኛትም 100% እርግጠኛ ነኝ እኔ ዋናው ነገር ፍቅር ነው የጎዳኝ። አዎ ይሄ ስሜት እንዴት ሊጀምር ይችላል? ካፌ ላይ ነው የውጭ ቲቪ ተከፍቶ እና ማሊ ዛን ሰዓት ከቤተሰቦቿ ጋር ሆና ሳይ ነው ያኔ ነው ወጣ። ታላቅ ልጁን ማለት ነው። አዎ እሺ ባየህበት ጊዜ የተሰማ ስሜት ነው አንተ ውስጥ የሷ ፍቅር እንዲያደረገ ማለት ነው። አዎ በዛን ሰዓት ነው ወጣ። እሺ ይሄ የፈጠረብህ ችግር አለ አሁን? አሁን የፈጠረብኝ ችግር የለም። እሷን ለማግኘት ለኤምባሲ ደብዳቤ ጽፏል፣ ኬንያና ሱዳን ሄዷል፣ አሁን እንደገና ኬንያ የመሄድ ሐሳብ አለው፣ ደብዳቤ አስገብቷል። እሳቸው በመጡበት አጋጣሚ እዚህ እሳቸውን ለማግኘት ጥረት አላረክም? እሳቸውን ለማግኘት ጥረት አድርጌ ነበር በሰዓቱ እዚህ በመጡ ሰዓት። ያኔ ያው ቦሌ ጋር ጉብኝት ባደረጉበት ሰዓት ይሄ ነበር። ግን ያው ብዙ ነገሮች ታግደው ስለነበረ እንዴ ያለው እንደው ምትቀበልህ ይመስልሃል? የባራክ ኦባማ የመጀመሪያ ልጅ ምትቀበልህ ይመስልሃል? እንደው የፍቅር ጥያቄውን ብታቀርብላት እንዴ? በደንብ እንደምትቀበለኝ እርግጠኛ ነኝ። ምክንያት ይኖርሃል ብዬ አስባለሁኝ። ምክንያቱ ምንድን ይሆን? ፍቅሬን መግለጽ አሁንም የሆነ አጋጣሚ እንደው አሁን ሁለተኛ ዙር ላይ ቢያንስ እንደዚህ ነገር ባራክ ኦባማ ኢትዮጵያ ላይ እንዲመጡ አሁንም ሞለቴ ነው። ካንተ የምትፈልገው ነገር ይኖራል ብለህ ታስባለህ? ማ እሷ ልጅቷ የፕሬዚዳንት ባራክ ኦባማ ልጅ? ከኔ የምትፈልገው ነገር ምናልባት ንጹህ ፍቅር፣ ከዛ ውጭ ምንም ነገር የምትፈልገው ነገር የምትወደው እንደው ትወዳሃለች፣ አንተን ትፈልግሃለች፣ ለአንተ ጥሩ ስሜት ይኖራል ብለህ እርግጠኛ መሆን ትችል ይሆን? አሁን በዚህ ሰዓት? አዎ በዚህ ሰዓት ብዬ ነው የማስበው። እኔ አሁን አግኝቻት ጥያቄን ትቀበለኛለች የሚል እንትን ነው። ምናልባት ቀን በቀን እሷን በማሰብ የእሷን ነገሮች በመሰብሰብ በመፈለግ ከተለያዩ የኢንተርኔት መረጃዎች ሊሆን ይችላል
ከተለያዩ የመረጃ ምንጮች ሊሆን ይችላል ለዛ ነው ምትለው እሷን በማሰብ አዎ እሷን በማሰብ ነው በየትኩበት ምንም ነው ሁሉ ነገር አሁንም በዚህ ሰዓት ምንም ነገር የሚታይ ነገር የለም እሷ ብቻ ነች ማለት የነ ከጓደኞቼ ጋር እንኳን ሆኜ እንደዚህ ለመዝናናት ወጣ ብለን እንደዚህ ስንባልን ሰዓት እሷን ባስበው ያወሩኝ ራሱ የሚያወሩት ሁሉ ነገር አላውቅም የሚያወሩት ሁሉ ስንጫወት ምናምን ምን እንዳወሩ ምን እንደተጫወት ጭራሽ የማስታውሰው ነገር የለም። የሚሰማ ድምፅ ይኖራል በጆሮህ ንግግር የእሷ ሊሆን ይችላል ሌላ ነገር የሚሰማ ድምፅ አለ? የእሷ ነገር የሚሰማኝ ነገር እስካሁን የለም ማለት እሷን በቃ እንደዚሁ ፊቴ ጋር የምትመጣበት በምተኛ ሰዓትም እንደዚህ ቅዠት ነገር ያው እውነታ የሆነ ነገር ህልም ነገር ይመጣል እንደዚሁ ከእሷ ጋር ሆኝ ህልም ነው የሚመጣው ወይስ በአይን ይታያል? በአይኔ ቀን ቀን እንደዚሁ ይመጣል። ካሁን በፊት እንደው መጨናነቅ ወይ የሆነ ስሜትህ ላይ መረበሽ ምናምን አጋጥሞ ያውቃል እንዴ? ከዚህ በፊት ምንም አይነት መረበሽ ነገር የለም። እድሜህን ብትነግረኝ ቅርታና ካለን ጊዜ አንጻር እድሜህን 27 ዓመት ነው። ምናልባት ሳይኮሎጂስት ኃይለ ጊዮርጊስ ተጨማሪ ነገር ልንገርህ፣ በእሷ ፍቅር የተነሳ የዩኒቨርሲቲ ትምህርቱን እስከ ማቋረጥ ደርሷል አይደል ወንድማችን? አዎ ትክክል ነው ሰይፍሻ። እሷን ሙሉ ለሙሉ በማሰብ ስለ እሷ ብቻ አምሮህ በመወጠሩ ትምህርት ላይ ውጤታማ መሆን አለመቻልህ ነው እንትን ያልከው? ከሱ ነው አሁን እንትን የምለውም እንደዛ ነው። እንደገና አሁን ራሱ ባራክ ኦባማ በመጡልኝና አሁን መንገድ በዘግቼ ፍቅሬን ባሳወቅኩ የሚል ራሱ ሀሳብ ሁሉ እያሰብኩ ነው በዚህ ሰዓት ላይ። ተጨማሪ ጥያቄ ለሳይኮሎጂስት ኃይለ ጊዮርጊስ፣ መኝታ ቤት ውስጥ የእሷን ፎቶዎች ይለጣጥፋል? እሺ። ጓደኞቹ ሰላም እንዲያገኝ ብለው እስከ መነቃቀል ደርሰዋል? እሺ። ስለዚህ እንደው የምትፈልገው እርዳታ አለ? አሁን እኔ የስነ ልቦና ባለሙያ ነኝና የምትፈልገው እርዳታ የምትፈልገው እገዛ ካለ ያው እሷን ማግኘት አይደለም በዚህ ሙያ ውስጥ ስሜት ላይ መስራት ነው። ከዛ ስሜት ላይ የሚሰማህን ነገር ችግሮች ካሉት እዛ ላይ መስራት ነው። እና ምንድን መፍታት ትፈልጋለህ አሁን ከዚህ ከእሷን ከማግኘት ባሻገር ወደዚህ ያለውን ማለት ነው? እኔ ስለ መስራት ስለ መኖር እስካሁን የማስበው ነገር የለም። እሷን ማግኘት ብቻ ነው እኔ አሁን እሷን ለማግኘት ብቻ ነው። ሌላ ነገር ምንም ነገር የማስበው ነገር የለም። እሷን ማግኘት ብቻ ነው በዚህ ሰዓት ውስጥ እኔ የማስበው። እኔ ምናልባት ለሳይኮሎጂስት ኃይለ ጊዮርጊስ ማቅረብ የምፈልገው አንድ ሰው በእንደዚህ አይነት ስሜት ውስጥ ቢሆን ምንድን ነው የሚመከረው? አዎ አዎ አዎ። አሁን ነው የተለያዩ የፍቅር አይነቶች አሉ እንግዲህ፣ አንደኛው መማለል የሚባለው ነው፣ አንደኛው ቅርር መላመድ የሚባለው ነው፣ ሌላኛው ደግሞ ለቁም ነገር መተሳሰብ እና ማቀድ የሚባለው የፍቅር አይነት ነው ማለት ነው። እና ብዙን ጊዜ በወጣትነት እድሜ መማለል ሊከሰት ይችላል። ልክ እንደዚህ አይነት ደግሞ ርቀት ላይ ወይም ታዋቂ የሆኑ ሰዎችን፣ ዝነኛ የሆኑ ሰዎችን፣ በአካል ማግኘት የማንችላቸውን ሰዎችን አይነት ስሜት ሊከሰትም ይችላል። እርዳታውን ለማድረግ እንግዲህ በጥልቅ መታየት አለበት፣ መፈተሽ አለበት፣ ምክንያቱ መነሻው፣ እንደገናም ደግሞ እያንዳንዱ ነገር እና በአጭሩ ሰይፍሻ ምነግርህ ምንድን ነው ይሄ ነገር በልጁ ላይ ራሱ ችግሩን ፈታዋለሁ ብሎ ከተዘጋጀ ያን ችግር ለመፍታት ይታቀዳል ማለት ነው። ነገር ግን ችግር የሚሆንበትም አጋጣሚ አለ። አንደኛው ለምሳሌ በጣም የሴሌብሪቲዎችን ወይም ፖፕላር የሆኑ ሰዎችን ማፍቀር ኦብሴሽን የሚባል ችግር አለ። በጣም በነሱ መጠመድ፣ እዛ ችግር ውስጥ መግባት እና ዋናው ችግር ጭንቀት ነው፣ መጨነቅ ነው። ይሄ ጭንቀት ደግሞ በተለያዩ ማህበራዊ ህይወታቸው ላይ፣ የስራ ህይወታቸው ላይ፣ የትምህርት ህይወታቸው ላይ ችግር ካመጣ እንደ ችግር ይያዛል ማለት ነው። እና ቀጥታ የሚመከረው ትክክለኛ ሀሳብ ላይሆን ይችላል፣ ትክክለኛ ባህሪ ላይሆን ይችላል። እና የባለሙያዎች እርዳታ ድጋፍ ያስፈልገው ይችላል። ከዚህ ባሻገር ደግሞ ከባድ የአእምሮ ህመሞችን በእንደዚህ አይነት ነገር ሊዳርጉ ይችላሉ ሰይፍሻ። እና እሱንም መፈተሹ መታየቱ በባለሙያ ቀርቦ ዝርዝር መታየቱ አስፈላጊ ነው። ምናልባት ለእሱ በዙሪያ ያሉ ቤተሰቦች፣ ጓደኞችህ የእሷን መውደድህን በምን ተረጎሙት? ምናልባት መንገድ ከቻለ ይህንም ብንሰማው ጥሩ ነው። ቤተሰብ እስካሁን ድረስ ዩኒቨርሲቲ እንደምማር ነው የሚያውቁ። ጓደኞቼ ብቻ አብረውኝ በቅርብ ያሉት ጓደኞቼ ብቻ ነው የሚያውቁት።
ከዛው እቺ ሌላ የሚያውቀው ሰው የለም። ምናልባት ይሄ ልጅ ታመመ ብለው ገምተዋል ወይ እንደዚህ አይነት ነገር ስሜታቸው ላይ አየህ? ማለት እንደማታገኛት ነው ምናምን ነገር ነው እነሱ ትንኝና ያው ስለሷ መጥፎነት እንደዚህ ነገር የለም እንደዛ ነው የሚያወሩኝ። በቃ ተስፋ የሚያስቆርጥ ነገሮችን ነው የሚያወሩኝ። አልሰማቸውም። የራሴን መንገድ ሄጄ እንደማገኛት ደግሞ በቅርቡ እንደማሳያቸው ነው እኔ። ስለዚህ እንደው እዚህ ላይ ወንድማችን ጥላውን ምን ነግረው ፍርግት ስሜት ሊከሰት ይችላል ይፈጠራል። ሊፈጠረው ደግሞ የሚገርም ነገር የወጣቶች የአፍራዎች ዕድሜ ውስጥ ያሉትን መማለል አካላዊ ገጽታን በማየት ወይም ዝናን በመስማት አንጎል ላይ የሚመነጩ ሆርሞኖች ስላሉ እነሱ ያን ሊከሰቱት ይችላሉ። ነገር ግን ለረጅም ጊዜ በዚህ ነገር በሀሳብ መጠመድ ራሱን የቻለ ችግር ነው ተብሎ ነው የሚታመነው። በሀሳብ መጠመድ የሚባል ችግር አለ። ኦብሴሽን ነው የሚባለው። በተለይ ታዋቂ ሰዎችና እንደዚህ በአካል ሊገኙ የማይችሉ ሩቅ የሆኑ ሰዎችን ለረጅም ጊዜ ለማግኘት በእነሱ መጠመድ እንደ ችግር ይታያል። ከዚህም ባሻገር ደግሞ ከባድ አእምሮ ህመም በዚህ ውስጥ የሚካተት ከባድ አእምሮ ህመምም አለ። እሱም አይነት ነገር ካለ ጥላሁን ይሄንን ነገር ከባለሙያ ጋር ተገናኝቶ መናገር መወያየት አለበት። ለምሳሌ ራሱ ውስጡ የሚነግረው ነገር አገኛታለሁ ነው። አንድ ሰው እንትና ለምን ታፈቅራለህ ብሎ መከልከል ባይቻልም አይቻልም በፍጹም ይሄንን ማድረጉ አግባብ አይደለም ብሎ ማለት ይከብዳል። ለምሳሌ ልቡ የሚነግረው ነገር አገኛታለሁ ነው። ይሄን ሰው እኮ አታገኛትም ብንለውና በራሱ ጥረት በሆነ ነገር አድርጎ ቢያገኛት በኋላ ላይ እኛ ተስፋ አስቆርጠነው ነበር ሊባል ይችላል። ወይም ደግሞ ታገኛታለህ አይዞህ ማለቱ ደግሞ ሽወቱን ሌላ ነገር ውስጥ ሊጥለው ይችል ይሆናል። እና እናንተ አሁን ለምሳሌ ሳይኮሎጂስቶች እንዲህ አይነት ችግር ሲያጋጥማችሁ መደረግ አለበት የምትሉት ምንድን ነው? ምንድነው የመጀመሪያው ነገር? በእርግጥ እንዳልከው ሰዎችን ይሄን አድርጉ ይሄን አታድርጉ አይባልም በሙያው ውስጥ። ይሄም ምን ትክክል አይደለም ይሄ ትክክል ነው ሊባልም አይችልም። ነገር ግን እነዚህ ሰዎች ግለሰቦች ፈቃደኛ ሆኖ ወደ ባለሙያዎች ከሄዱ መሰረታዊ የሆኑ ችግሮች ተለይተው እነዛ ችግሮችን ለመፍታት መተባበር ይችላሉ ማለት ነው፣ ባለሙያውና ደንበኛው ማለት ነው። ለምሳሌ እዚህ ውስጥ የሚፈታው ጭንቀቱ እንደገና አላስፈላጊ የሆነ እሱ ጫና የፈጠረበት ባህሪ ሊሆን ይችላል። ያን ነገር ነው ከባለሙያ ጋር የሚሰራው። ሌላው ከባድ አእምሮ ህመም ከሆነ ደግሞ በመድኃኒት እገዛ የሚስተካከል እርዳታ ይደረግላቸዋል ማለት ነው። ጥልዬ፣ ምን መሰለህ፣ አንደኛ ከትምህርት መሆን አለብህ። መጀመሪያ እሷን ለማግኘት እኮ አንተ ራስህን በእውቀት ብታበለጽግ ማን ነው ሲባል ገብቷል አይደለ? አሁን የዩኒቨርሲቲ ትምህርትን እስከ ማቋረጥ ደርሳል። ይህ በራስህ ለህይወትህ እንደ ስኬት ይታያል ብዬ አላስብም። ስለ ትምህርት ትንሽ ባታነሳ ደስ ይለኛል። ትምህርት አሁን በዚህ ሰዓት ውስጥ እንደውም ሲነሳ እረበሻለሁ፣ ጥሩ ነገር አይሰማኝም። ስለዚህ ኃይለ ጊዮርጊስ ለምን አትገናኙምና ወይ የሰይፍሻ በጣም ደስ ይለኛል። ያድራሻ ለዋውጣችሁና ቁጭ ብላችሁ፣ ምክንያቱም በአንድ ምሽትና በተወሰነች ቅጽበት የሚፈታ ችግር አይደለም። የሚፈታም የሚታወቅም ነገር አይደለም። ብንገናኝ በጣም የተሻለ ይሆናል። ስለዚህ ጥላሁን፣ እርግጠኛ ነኝ ብትገናኙ ደስ ይልሃልና ብዙ ነገሮችን ይረዳሃል ብዬ አስባለሁ። ኃይለ ጊዮርጊስ ወንድሙ ሳይኮሎጂስት ነው። ሁለታችሁም ተገናኙና አውሩና ችግሩን ለመፍታት ብትሞክሩ የተሻለ ነው። እሱ የሚለውን ነገር እዚህ ላይ የምነግርህ ሳይሱ እሱ የሚለውን ነገር ለመረዳት ለመቀበል እኔ ዝግጁ ነኝ። አብሬው የእኔ ምርጥ የምለውን ነገር አድርጌ እሱ የሚፈልገውን ነገር አብሬው ለመስራት እሞክራለሁ። እባክህ ስልክህን ይፋ አድርግልኝ። ሳይኮሎጂስት ሀሳቤን የሚቀበልና ከጎኔ የሆነ እንትኔን የምፈልገውን ነገር ለማግኘትን የሚረዳኝ ሰው ካለ እኔም ፍቃደኛ ነው። እሺ፣ በጣም ስለዚህ መገናኘት እንችላለን። ሰይፉ 0910 01 56። ያው እንግዲህ የእሱን ስልክ እኔ እሰጥሃለሁ። ተገናኙና እርግጠኛ ነኝ እንዲህ አይነት ችግር ያለባቸው ብዙዎች አሉ። መርዝ እስከ መጠጣት ድረስ የደረሱ አሉ ኢትዮጵያን ዝነኞችን። እነሱን ችግር የለም እዚሁ ስለሆነ የማገናኘት ስራ እንሰራለን። ይሄ ግን ኳይት ሀውስ ሆነብንና ተቸገርን። እንዴት እናገናኝ? እንደማገኛት እርግጠኛ ነኝ ሰይፍሻ። እንግዲህ እግዚአብሔር ይርዳ። ቢሆንማ በጣም ደስ ይለናል። ምንም ችግር የለውም። አይዞህ እንግዲህ ራስህን ማበርታት ነው። ወደ ውስጥ ተመልከት።
ቀደም እንዳለ ነው በዚህ ሜዳ ሊከሰት የሚችል ነው ብለዋል። እርግጠኛ ነኝ ሳይኮሎጂስት ኃይለ ጊዮርጊስ ተጨማሪ እርዳታዎችን የሚያደርግልሃል። እንተጋገዛለን፣ እሱም ያግዘኛል እኔም አግዛለሁ። የሱን ስልክ እኔ እሰጣለሁ። ሁለታችሁም ስለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም እድል ለሁለታችሁ። እናመሰግናለን፣ እንወዳለን። እሺ ቻው።